የመከላከ ያሰራዊታችን በወሰደው እርምጃ ወይም ህጋ እርምጃ ዘራፊው የጽንፈኛ ኃይል አሁን ባለው ሁኔታ ራቁቱን ቀርቷል በደረሰበት ምትም ወደ ተበታተነ የመንደር ሽፍትነት እና የውንብድና ቡድኖች እንዲለወጥ ተደርጓል ይህ ራሱን ወደ ተራ ውንብድናና ሽፍትነት የቀየረው ኃይል የክልሉን የጸጥታ ኃይል የመገዳደር ወደማይችልበት ደረጃ መውረዱን እዙ በግምገማው አረጋግጧል በአሁኑም በመሆኑም በምስራቅ አማራ በጎንደር ሁሉም አካባቢዎች በሸዋና በጎጃም የባህር ዳር ከተማን ጨምሮ በአብዛኞቹ አካባቢዎች የክልሉ የጸጥታ ኃይል እግር መትከሉን በግምገማው እዙ ትላንትና አረጋግጧል የአስቸኳይ ጊዜ አዋጅ መምሪያ እዝ ሲገመግም ሊፈርስ ተቃርቦ የነበረው ክልል ከመፍረስ መታደግ መቻሉ ተረጋግጧል አብዛኛው የክልሉ አካባቢዎች ወደ ሰላማዊ ሁኔታ ተመልሷል የህዝቡ የሰላም ፍላጎትና ከጸጥታ ኃይሎች ጋር ያለው ቁርኝት በእጅጉ ጨምሯል ህዝቡ ለጸጥታ ኃይሎች የሚሰጠው ድጋፍም እንዲሁ በሚያኮራ መልኩ ጨምሯል ቀደም ሲል በተዛቡ መረጃዎች በመወናበድ መከላከያን አጣምጡብን የሚሉ አካባቢዎች ዛሬ መከላከያ ይምጣልን ከመጣም አይውጣብን የሚል አስተሳሰብ ይዟል ክልሉ ከክልል ተሻጋሪ እይታና አመለካከት ባላቸው ብቁ አመራሮች ከላይ እስከ ታች በአዲስ መልክ ተደራጅቷል ይሄ ማለት ከክልል እስከ ቀበሌ ባሉት ክልሉን እንደገና በአዲስ አስተሳሰብ በአዲስ እይታ የአማራ ክልልን መሰረታዊ ጥያቄዎች መመለስ የሚችሉ ከዛም አልፎ ደግሞ ክልሉን ከሌሎች ክልሎች በሰጥቶ መቀበል መርህ በውይይት በድርድር ችግሮችን መፍታት በሚችሉ አመራሮች እንዲደራጅ ተደርጓል መግለጫው አስተማማኝ በሆነ መረጃ ላይ ያልተመሰረተና ሚዛናዊነት የጎደለው ነው በሕገ መንግስቱ በአስቸኳይ ጊዜ አዋጅ አፈጻጸምን የመከታተል ስልጣን የተሰጠው መርማሪ ቦርድ ባለበትና የቦርዱ ኃላፊነቱን እየተወጣ ባለበት ወቅት የኮሚሽኑ መግለጫ ገንቢና የሰብአዊ መብት ሁኔታን ለማሻሻል አውንታዊ ሚና የሚኖረው አይደለም ስለሆነም ኮሚሽኑ ይህን ጉዳይ አስመልክቶ ተገቢውን ርምት እንደሚወስድ ተስፋ እናደርጋለን